ሰላም ጤና ይስጥልን ተመልካቾቻችን፣ ይህ አስራት ዋሽንግተን ነው። የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን። ለዩኒቨርሲቲ ተማሪዎች መማሪያ እየተዘጋጀ ያለው የታሪክ ትምህርት ሞጁል የኢትዮጵያን ታሪክ የሚያጠፋ ነው ተባለም። መንግስት የአበዳሪ ተቋማትን የብድር ቅድመ ሁኔታ ተግባራዊ ካደረገ በዜጎች ኑሮ ላይ ተጽዕኖ እንዳለው ተገለጸም። ከዜናዎቹ ጋር የትምወርቅ ዘለቀ ነኝ፣ አብራችሁን ቆዩ። በመንግስት አዘጋጅነት ለዩኒቨርሲቲ ተማሪዎች መማሪያ እየተዘጋጀ ያለው የታሪክ ትምህርት ሞጁል የኢትዮጵያን ታሪክ የሚያጠፋ ነው ተባለም። የታሪክ ትምህርት ሞጁሉ የዩኒቨርሲቲ ምሁራንና የታሪክ ምሁራን ሳይስማሙበት ወደ ስራ እንደማይገባ የከፍተኛ ትምህርት ተቋማት ሚኒስቴር አስታውቋል። ተጨማሪውን አያሌው መንበር አዘጋጅቶታል። የኢትዮጵያ ታሪክ አጻጻፍና የኢትዮጵያ ፖለቲካ አሰላለፍ ትንተና ላለፉት 40ና 50 ዓመታት ማዶና ማዶ ሆነው የታሪክ አዋቂዎች ከትምህርት ተቋማት እንዲባረሩ ከማድረግ አልፎ የታሪክ ትምህርት በተዛባ መልኩ ለማስተማሪያ እንዲውል ሰፋ ሲልም የታሪክ ትምህርት ከሀገሪቱ ታሪካዊ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ወይም የቀድሞው ቀዳማዊ ኃይለሥላሴ ዩኒቨርሲቲ እስከ መሰረዝ ተደርሷል። ህወሓት መራሹ ገዢ መንግስት በአማራ ወጣቶች መስዋዕትነትና በሌሎችም ትብብር መሰረቱ ሲናጋ ራሱን የለውጥ ቡድን ብሎ የሰየመው አካል ለችግሮች መፍትሄ ይሆናሉ ካላቸው መካከል አንዱ የታሪክ ትምህርትን እንደገና ለሁሉም የዩኒቨርሲቲ ተማሪዎች ማስተማር የሚል ነበር። ብዙዎች በዚህ ሐሳብ ሲደሰቱ፣ የተወሰኑት ግን ከመንግስት ልምድ አንጻር በጥርጣሬ ተመልክተውት ነበር። እንደተባለው ከሐሳቡ አንድ ዓመት በኋላ እነዚህ መንግስትን የተጠራጠሩት ሰዎች ያስቀመጡት ቅድመ ትንበያ እውን ሆኗል። በኢትዮጵያ ለሚገኙ 45 ዩኒቨርሲቲዎች የመጀመሪያ ዓመት ተማሪዎች ማስተማሪያ የኢትዮጵያ ታሪክ ሰነድ በአራት መምህራን ተዘጋጀ ተብሎ ከማለቁ በፊት ሰነዱ በጥቂቶች እጅ ደረሰ። ለሳምንታትም ተወዛገብንበት። ዳሩ ግን ይህ ሰነድ እውነት ነው ተባለ። የአንዳንዶቻችን ስጋት ሰነዱ አይደለም ለትውልድ ለፖለቲካ እንኳን የማይበቃ ሆን ተብሎ አጀንዳ ለመፍጠር የተለቀቀ የውሸት ሰነድ ነው የሚል ነበር። ግን ሰነዱ እውነት ነው አለን መንግስት። የሳይንስና ከፍተኛ ትምህርት ሚኒስቴር ዴታ ዶክተር ሳሙኤል ክፍሌ ስለ ሰነዱ አዘገጃጀትና ቅድመ ሁኔታ ያብራራሉ። የታሪክ ማስተማሪያ የታሪክ ትምህርት ለአንደኛ ዓመት ተማሪዎች ያስፈልጋል ተብሎ ከተወሰኑት ኮርሶች መካከል ነው ለዚህ ዓመት ጀምረን የምንሰጣቸው። ታሪክ ትምህርት የሚሰጠው ሁለተኛ ሴሚስተር ላይ ለዚህ ማስተማሪያ የሚሆን ሞጁል በባለሙያዎች ተዘጋጅቷል። ይሄ ባለሙያዎች ያዘጋጁት ሞጁል እንዲተች ወደ ዩኒቨርሲቲዎች ባለሙያዎችን የሚያስተባብር ዳይሬክተር ልኮታል። በዚህ መካከል ሰነዱ ለሚተቹት እንዲያዳብሩት፣ ችግርም ካለበት እንዲያስተካክሉት ከተላከላቸው ሰዎች ውጭም ደርሷል። የተጣሙት ሰነድ ላይ እዚህ ቦታ እንደዚህ ይላል እንደዚህ ይላል የሚል ቅሬታ ቀርቧል። ይሄ ሰነድ ለዩኒቨርሲቲ ለማስተማሪያ ተብሎ የተላከ ሰነድ አይደለም። ሊቪንግ ሰነድ ነው። ገና እየተሰራበት ያለ ሰነድ ነው። በቅርቡ በ16 በ17 በ18 ይሄ ሰነድ የመጨረሻውን ቅርጽ ለማስያዝ ከዩኒቨርሲቲዎች ሲኒየር የሂስትሪ መምህራን፣ የታሪክ መምህራን እና የታሪክ ትምህርት ክፍል ኃላፊዎች የሚገኙበት የሶስት ቀን መድረክ ተዘጋጅቷል። ይህ ለተማሪዎች ማስተማሪያ ለመሆን እየተዘጋጀ ያለው ሞጁል በተመለከተ በኢትዮጵያ ታሪክ ላይ ብዙ ምርምር እያደረጉ ያሉትን ፕሮፌሰር ኃይሌ ላሬቦን አናግረናቸው ነበር። ፕሮፌሰሩ ሰነዱን እንዳነበቡት ገልጸው እንዲህም ይገልጹታል፣ እንቶ ፈንቶ በማለት አንደኛ በቋንቋ በኩል የሚደነቅ አይደለም። ማለት በቋንቋ በኩል ብዙ ያስገምታል። የሚያሳየን ምንድን ነው? ቋንቋው ራሱ መታየት አለበት። ሁለተኛ ደረጃ ታሪክ ፕሮፓጋንዳ አይደለም። አሁን እኔ እዛ ያነበብኩት አብዛኛው የፖለቲካ ፕሮፓጋንዳ በታሪክና በእውቀት ስም መንግስት በስልጣን ያለውን የፖለቲካ ምንድነው መሪነት የያዘውን ቡድን እንደ ትምህርት አድርጎ እንደ ጥናት አድርጎ እንደ ምርምር አድርጎ በሰዎቹ ጭንቅላት በተማሪዎቹ ጭንቅላት ሊጭን ይሞክራል። ይሄ ታሪክ አይደለም። አሁን እኔ ሁሉንም ልጠቅስ እንዲህ አልችልም። አንዳንድ የምጠቅሰው ምንድን ነው? የአጼ ምኒልክን ወደ ደቡብ ኢትዮጵያን አንድ ሀገር ለማድረግ የዘመቱት ዘመቻ እንደ ቅኝ ግዛት ወረራ አድርጎ ያቀርቡታል። ይሄ በጣም ትልቅ ስህተት ነው። አንዳንዴ ኢትዮጵያውያንን አቢሲኒያን ስላሉ፣ አንዳንዴ ደግሞ ኦሮሞን ይለያሉ።
የራሱ ትልቅ ጥያቄ ውስጥ መግባት ያለበት ነው። ሶስተኛ ግን በጣም በጣም መታየት የሚገባ ምንድን ነው? አንዳንድ ሚቶሎጂ ከተጨባጭ እውነት ጋራ ያደባልቃል። ታሪክ ከሚቶሎጂ ከተረት ከልበ ወለድ ከቅኔ ከግጥም ከድርሰት የሚለየው ተጨባጭ ማስረጃ ላይ ስለሚደገፍ። ፕሮፌሰር ኃይሌ ላሬቦ ሰነዱን ያዘጋጁት ጸሐፊዎችን በታሪክ ጽሑፎቻቸው እንደማያውቋቸው ገልጸው ሰነዱም የኢትዮጵያ ሳይሆን የገዳ ስርዓት አቀንቃኞች ያዘጋጁት አሳፋሪና ተቀዶ መጣል ያለበት ሲሉ ይገልጹታል። እንደገና ሌላ ሚቶሎጂ አለ። ታሪክ የወደድክም ጠላህም መጥፎም ደግም አለ። ሁለቱንም ማስተማር አለ። አሁን በጣም የገነነኝና የቀፈፈኝ የጋዳ ስርዓት አድናቂዎች ናቸው። በሰፊው የተጻፈው ስለ ኦሮሞ ታሪክ ነው ማለት ይቻላል። ስለ ኢትዮጵያ ታሪክ ነው ማለት ደግሞ እንግዲህ በጣም ትንሽ ያስጨንቃል። አሪስቱ ራሱ ምን ለማለት እንደፈለጉ አላውቅም። ኢትዮጵያ ኤን ዘ ሆርን ነው የሚለው። ያቺ ሆርን ለምን እንዳስፈለገች? ምክንያቱም ስለ ሆርን ይህን ያለ የሚናገሩት ነገር የለም። ስለ ሶማሌ ታሪክ አልተናገሩም። ስለ ጅቡቲ ታሪክ አልተናገሩም። ስለዚህ ከጊዜ ወደ ጊዜ ህዝቡ ወዲህና ወዲያ ይሄዳል ለማለት ካልሆነ በስተቀር እሱ ራሱ አንድ የፖለቲካ አጀንዳ እንዳለ ነው የሚያመለክተው። ለእኔ ቦጫጭቆ መጣል ብቻ ነው የሚያዋጣው። ምክንያቱም የሚታረመው ከእንግሊዝኛው ጀምሮ እስከ ማለት ይዘቱ አብዛኛው የትኛውን ትተ የትኛውን ምንድነው ልታስገባ ልትለውጥ የሚለው ብዙ ችግር ይመጣል። የሳይንስና ከፍተኛ ትምህርት ሚኒስቴር በበኩሉ የሰነዱ ጸሐፊዎች ከዩኒቨርሲቲዎች የተወከሉ ናቸው በማለት ሐሳብ ይሰነዝራል። ሰነዱን በሚመለከት እንዴትስ መስተካከል ይችላል ላልናቸው ዶክተር ሳሙኤል ሲመልሱ ሞጁሉ ወይም ሰነዱ ምሁራንና የዩኒቨርሲቲ አስተማሪዎች ለኢትዮጵያውያን አይበጅም የሚል ሐሳብ ካቀረቡ በሰሞኑ ውይይት ተደርጎበት ይስተካከላል እንጂ ወደ ስራ አይገባም ይላሉ። ሙያተኞቹ፣ የታሪክ ምሁራኑ፣ የታሪክ ተመራማሪዎች ፊልም ማድረግ አለባቸው። ይሄ ትልቅ እድል። ይህን ተጠቅሞ የታሪክ ትምህርት ወደ ቦታው እንዲመለስ፣ ትውልድ የሚታነስበትን ማቴሪያል እንዲዘጋጅ ማድረግ ሙያዊ ኃላፊነት አለባቸው ብዬ አምናለሁ። እነኚህ የተባሉት ሲኒየር ሰዎችም ለሌላ ሰው አቅም ለሌለው ሰው ልምድ ለሌለው ሰው እድል መስጠት ስህተት መሆኑን ከተገነዘቡ አሁንም ማረፈደ መጥተው መስተካከል ይኖርበታል። ይሄ ነገር ግን አንድ ነገር ላረጋግጥልን፣ የዩኒቨርሲቲ ምሁራኑ የታሪክ ጸሐፊዎቹ ያልተስማሙበት ሞጁል ትውልድን የማይገነባ የሀገርን የህዝቦችን ትስስር የማያጠናክር የታሪክ ትምህርት ብናዘገየው ይሻላል እንጂ ወደ ስራ አስገባ። ይሁንና ከሰነዱ አዘጋጆች ሂደት እስከ ሰነዱ ይዘት ከፍተኛ ቅሬታ የተነሳበትና ታሪክን በፖለቲከኞች አይን ለመጻፍ የታለመ የተባለው ሰነዱ ውድቅ ሆኖ በታሪክ ዕውቀታቸውና በልምዳቸው የታመኑ ምሁራን ካልተጻፈ ይህ ሞጁል ወይም ሰነድ ከ27 ዓመት ጸረ ኢትዮጵያና ጸረ አማራ ትርክት የሚለየው ያለ አይመስልም። ፕሮፌሰር ኃይሌ ላሬቦ የኢትዮጵያ ታሪክን ለመጻፍ መንግስት ምሁራንን ከፈለገ አብረው ለመስራት ፈቃደኛ መሆናቸውን ገልጸው፣ ነገር ግን የብዙ አፍሪካውያን ሀገራት ችግር ታሪካቸውን ለመረዳት ቋንቋቸውን አለመጠቀማቸው መሆኑን ገልጸው የኢትዮጵያ ታሪክ በአማርኛ ቢጻፍ በአማርኛ ቋንቋ የሚጻፍ ከሆነ ታሪኩን በመጻፍ ተሳትፎ እንደሚያደርጉም አብራርተዋል። የዓለም ባንክና የዓለም አቀፍ የገንዘብ ተቋም የብድር ቅድመ ሁኔታ መንግስት ተግባራዊ የሚያደርገው ከሆነ የአገሪቱን ኢኮኖሚና የዜጎችን ኑሮ የሚጎዳ ውጤት ይኖረዋል ሲሉ በአሜሪካ የኢኮኖሚክስ መምህር ፕሮፌሰር ጌታቸው በጋሻው ገለጹ። ፕሮፌሰር ጌታቸው ለአስራት እንደገለጹት እነዚህ ተቋማት ኢትዮጵያ በእነሱ አስተሳሰብ የኢኮኖሚ መዋቅራዊ ማሻሻያ እንድታካሄድ የሚፈልጉ ሲሆን፣ ይህ ደግሞ በበርካታ የአፍሪካ ሀገራት ተሞክሮ የበርካታ ሀገራትን ኢኮኖሚ ከማድቀቅ አልፎ ያፈራረሰ ነው ብለዋል። ወርልድ ባንክ IMF በሚሰጡበት ጊዜ ቅድመ ሁኔታዎችን ያስቀምጣሉ። ለዚህ ነው ገንዘቡን በሙሉ በአንድ የማይለቁት ያልኩት። ደረጃ በደረጃ እነኛን ቅድመ ሁኔታዎች የተስማሙባቸው ማሟላታቸውን እየተመለከቱ አልፋቸዋል እያሉ ነው የሚሰጡት። እና ከነኚህ ቅድመ ሁኔታዎች ውስጥ ደንበኛው ምንድን ነው ሊጠቀስ ወይም ሊጠቃለል የሚችለው አሁንም ቢሆን ስትራክቸራል አጀስትመንት ፕሮግራም መዋቅራዊ መስተካከል ፕሮግራም ነው የሚሉት፣ ወይንም በሌላ
የማክሮ ኢምባላንስ ወይም የነኚህ የወለድ የዋጋ የኤክስቼንጅ የገንዘብ ምንዛሪዎች ነኚህ የመሳሰሉትን ነገሮች ማስተካከል ነው። ማስተካከል በሚባልበት ጊዜ በነበያው በአይኤምኤፍ እና በወርልድ ባንክ አስተሳሰብ መሰረት ማለት ነው። ይሄን ለዚህ ነው ይሄ አገር በቀል የተባለውን የኢኮኖሚ መሻሻል የተባለውንም ለመቀበል እውነት አገር በቀል ነው ወይ? ምንስ አገር በቀል ያደርገዋል የሚለውን ጥያቄ ማነሳ እና ይሄ እነኚህ ስትራክቸራል አጀስትመንት የሚባለው ዛሬ ስሙን ላይሉ ይችላሉ። ድሮ በዘጠናዎች ውስጥ እሱ ነበር በትልቅ አገሮችን ድቅቅ ነው ያደረጉት። አፍሪካ አገሮችን የመንግስት መገልበጦችን ሁሉ ይህ ኑሮ ውድነትን በአፍሪካ አገሮች ውስጥ ነው ያመጡት። የአፍሪካ ኢኮኖሚ ተቋማት እንዲሰባበሩ ነው ያደረጉት እና እነሱ በዓለም አቀፍ ደረጃ በዓለም ገበያ ደረጃ የአፍሪካ ምርቶች ለነሱ ባነሰ ዋጋ እንዲቀር የሚያደርጉት ነው እንጂ ለነኚህ ለአፍሪካ አገሮች የሚጠቅም አልነበረም። አሁንም ይሄንን ነው በኢትዮጵያ ላይ እንዳያመጡ እንግዲህ መንግስት ለመከላከል ይመቻሉን አላውቅም፣ ግን ህዝባችን ይሄንን ማወቅ አለበት። የኢኮኖሚ ባለሙያዎች ይሄን ተረድተው መንግስትን ለመጠየቅ እና ገለጻ ለህዝብ መድረግ ያለበት የሚመስለኝ የነዚህ ተቋማት ቅድመ ሁኔታ ውስጥ የብርን የመግዛት አቅም መቀነስ አንዱ መሆኑን የጠቆሙት ፕሮፌሰር ጌታቸው መንግስት ይህንን ተግባራዊ ሲያደርግ ዜጎች ሸምተው መኖር ወደማይችሉበት ደረጃ የሚያደርስ አደገኛ የዋጋ ግሽበትና ተያያዥ ችግሮች የሚፈጥር ነው ብለዋል። እና አሁን እንዳልከው በእርግጥ የኢትዮጵያ ብር ከአሜሪካ ዶላር ጋር ወይም ከዩሮ ጋር ተመንዛሪነቱ ምን መሆን አለበት ለሚል ሁሉ ጊዜ ዲቫሉዌሽን ማለት የሀገር ገንዘብ ዋጋ እንዲቀንስ ከነኚህ ሃርድ ከረንሲ ወይም ተመንዛሪ ናቸው የምንላቸው ገንዘቦች አንጻር ነው። ያ ማለት የበለጠ ብር ለዛው ድሮ አሁን በነበረው በ28 ለአንድ ዶላር በነበረው የእቃው ዋጋ አልተቀነሰም። ያው በድሮ በዚህ በአሜሪካን ዶላር ለምሳሌ ይተመናል። 10 ብር ከሆነ ዶላር ከነበረ አሁንም በዶላር ያው 10 ብር ነው። ግን ድሮ እንግዲህ በ28 በነበረበት ጊዜ 280 ኢትዮጵያ ብር ነው የምትከፍለው። አሁን ወደ 40 ውሰድ ነው የሚሉት 400 ነው 110 ብር በተጨማሪ መክፈል አለበት ያንን እቃ ለማግኘት። እና ይሄ ማለት ነው የዋጋ ግሽበትን በቀናሹ አገር ውስጥ ያመጣል ማለት ነው። የዋጋ ግሽበት ደግሞ ደሃውን ህዝብ ድሮ በልቶ ለመኖር የማይችልበት ደረጃ የነበረው ጭራሽ አሁን ደግሞ ምንም ለመብላት ምን እንዳይችል ያደርጋል። ትንሽ ገቢ ያላቸውን ህዝብ ሰዎች የነሱን የመግዛት አቅማቸውን በጣም ይጥለዋል ያሳንሰዋል ነው። ኢትዮጵያ የተስተካከለ ኢኮኖሚ ቢኖራትም ለሚፈጠረው የዋጋ ግሽበት ማካካሻ እርምጃዎች መውሰድ ትችል ነበር፣ ሆኖም ሀገሪቱ አቅም ስለሌላት ይህን ማድረግ አይቻላትም የሚሉት ፕሮፌሰር ጌታቸው ይህን ተከትሎ የሀገሪቱ ኢኮኖሚ ሙሉ በሙሉ ሊወድቅ ይችላል ሲሉ ያስጠነቅቃሉ። ይህ እንግዲህ ማካካሻ ሊኖረው ይችል ነበር የተስተካከለ ኢኮኖሚ ቢኖር ማለት ዋጋ ከፍ በሚልበት ጊዜ የሰው ገቢም ደግሞ እንደዛ በበለጠ ወይም እኩል በሆነ ደረጃ እንኳ ከፍ ማለት አለበት ማለት ነው። እና የደሞዝ ጭማሪ ለሰራተኞች መደረግ አለበት ማለት ነው። ይሄ ግን በኢትዮጵያ ውስጥ እየሆነ አይደለም። ግን ሰዎች ለመግዛት የማይችሉበት ደረጃ ነው የሚያደርሳቸው። ይሄ ማለም ማለት ነው። ይሄ ማለት የኢትዮጵያ ሕዝብ ለፍጆት የሚያወጣው ገቢ ወጪ ያንሳል ማለት ነው። ይሄና የተመረቱት እቃዎች እንኳን ሳይሸጡ ሊቀሩ ነው ማለት ነው።
ያ ከሆነ ደግሞ ምንድን ነው የሚሆነው? በአጠቃላይ የአገሪቱ ምርት ይወድቃል ማለት ነው። የአንድ አገር አጠቃላይ ምርት የሚተመነው ቤተሰቦች በሚያወጡት የፍጆት ወጪ፣ ኩባንያዎች በሚያደርጉት ኢንቨስትመንት፣ መንግስት በሚያወጣው እና ከዓለም ንግድ በሚገኙት ነው። እኛ አራት ናቸው። እንግዲህ ታያችሁ በዓለም ንግድ ጊዜ ኢትዮጵያ ምንም ኤክስፖርቷ ከፍ ብሎ እኩል እንኳን ለመሆን አልቻለም። አንድ ስታስወጣ ሶስት እጥፍ ታስገባለች። እና ኢትዮጵያ ወደ ውስጥ ኢምፖርት ብቻ ነው የምታደርገው እንጂ ወደ ውጭ አታወጣም። ስለዚህ ኢትዮጵያ የምትከፍለው በጣም አሁን ዋጋው ከፍ ሲል በብር በጣም በጣም ብዙ እየከፈለች እና የንግድ ሚዛኑ በጣም ተባስቶ ደፍስት ወይም ጉድለት ነው ያለው። በአንድ በኩል ያለ፣ በሌላ በኩል የህዝብ የፍጆት ወጪ እያነሰ ይሄዳል። ይሄም ማለት ነው የሀገሪቱ ኢኮኖሚ ይወድቃል ማለት ነው። የአልማ አስተባባሪ ኮሚቴ ጽህፈት ቤት በዋሽንግተን ዲሲ የፊታችን እሁድ እንደሚቋቋም የአልማ ጊዜያዊ አደራጅ ኮሚቴ ገለጸ። ጀነራል መላኩ ሽፈራው የተቀባይ ኮሚቴ አስተባባሪና የአልማ ጊዜያዊ አደራጅ ኮሚቴ ሰብሳቢ እንዲሁም አቶ ፈጠነ ጋሻው የተቀባይ ኮሚቴ የህዝብ ግንኙነት ከአስራት ጋር በነበራቸው ቆይታ የጽህፈት ቤቱ መቋቋም በአማራ ክልል ምክትል ርዕሰ መስተዳድር አቶ ዮሐንስ ቧያለው የተመራው ልዑካን ቡድን በሰሜን አሜሪካ ያደረገው ቆይታ የተሳካ መሆኑን ማሳያ ነው ብለዋል። ክልሉ ያለበትን ማህበራዊና ኢኮኖሚያዊ ችግሮች ለማገዝ ዲያስፖራው በምን ደረጃ ነው ማገዝ ያለበት የሚል በተለይ አልማ አማራ ልማት ማህበርን የማገዝ እንቅስቃሴ እንዲኖር ሁለተኛው ዓላማ ነበር። በሰሜን አሜሪካ ደረጃ ውይይት በተካሄደባቸው አካባቢዎች በዋሽንግተን ዲሲ ቅርንጫፍ ጽህፈት ቤት ለመክፈት የአልማ ጊዜ አደራጅ ኮሚቴ ተዋቅሮ እየሰራ ይገኛል። በቀጣይ ውይይት የተካሄደበት ዋሽንግተን ዲሲ ቀጥሎ አትላንታ ጆርጂያ ነው። እሱም በተካሄዱ ውይይቶች በኋላ የአልማ ጊዜ አደራጅ ኮሚቴ ተዋቅሯል። ቀጥሎ ኦሃዮ ኮሎምበስ፣ ዴንቨር ኮሎራዶ፣ ከዴንቨር ኮሎራዶ ሚኒሶታ፣ ከሚኒሶታ ሳንሆዜ፣ ከሳንሆዜ ሲያትል፣ በሰባት አጠቃላይ ግዛቶች ውይይት ተደርጎ በመጡበት ዓላማ ላይ በከፍተኛ ሁኔታ መግባባት ተፈጥሯል። ክልሉ ላይ የሚሰሩ ማናቸውም ልማት እኛን የሚመለከት ነው። እኛ የተማርንበት ትምህርት ቤት ነው። እኛ የገባንበት ሆስፒታል፣ የተወለድንበት ሆስፒታል ነው። ሁሉም ነገር የሚሰራው ልማት የኛ የራሳችን ልማት ነው እና እንደነዚህ አይነት ነገሮችን ይዘው ሲመጡ አይ እንደዚህ አይነት ነገር ላይ አልሳተፍም ማለት አትችም፣ ያገባሻል፣ ግዴታሽም ነው እንደተወላጅ። ብዙ ሰው ወደ አንድ ፓዝ ወይ ወደ አንድ እንትን መንገድ እየመጣ ያለበት ስሜት ነው ተፈጥሮ ያለቀው። አንድ ሊያደርገን የሚችል ነገር አለ። ያዛ አንድ ሊያደርገን የሚችል ነገር ላይ መረባረብ አለብን ነው። በፈረንጆቹ ታህሳስ 29 2019 በሚካሄደው የአልማ አስተባባሪ ኮሚቴ ማቋቋሚያ ስነ ስርዓት የሚሰበሰበው ገቢ በክልሉ ለትምህርት ቤት ግንባታ ይውላል ብሏል። ሁሉም የአማራ ተወላጅ በእለቱ እንዲገኝ በመጠየቅ ዲሴምበር 29 አሁን የሚመጣው እሁድ 3149 ግሌን ከርሊ ሮድ ፎልስ ቸርች ቪኤ 2204 በዚህ አድራሻ 1 PM ላይ ጉባኤ ይካሄዳል። ይሄ ጊዜያዊ አደራጅ ኮሚቴው የተለያዩ ፎርሞችን እያስሞላ ቆይቷል። በተለይ እነዚህን ህጻናት፣ በዳስ የሚማሩ ህጻናት እንደግፋለን የሚሉ ፎርም ሞልተው ለማገዝ አልማን ለመደገፍ አባላት የሆኑ ዲያስፖራ የአማራ ተወላጆች አሉ። እነዚህ ሰዎች ተሰብስበው ጉባኤ በማካሄድ እስከ 2 ዓመት የሚያገለግሉ ከአምስት እስከ 7 የሆኑ የአልማ አመራር ቅርንጫፍ ጽህፈት ቤት አመራሮችን ይመርጣሉ። ስለዚህ ከዋን ፒኤም ጀምሮ በዚህ አድራሻ ፎርሙን የሞሉ እንዲገኙልን አባላት የሆኑ ፕላስ ደግሞ አባል መሆን የሚፈልጉም እዛው ፎርሙ ስለሚገኝ መጥተው ፎርሙን ሞልተው አመራሮቻቸውን በራሳቸው እንዲመርጡ ይሆኑናል የሚሉትን ሊያስፈጽሙልን ይችላሉ። እዚህ አካባቢ ያለውን ዲያስፖራ የሚያምንባቸው
በማደራጀት ይሁን በመልካም ስራቸው ይሁን ይህንን ጉዳይ ተከታትለው ሊያስፈጽሙ ይችላሉ የሚባሉ ሰዎችን እንዲመርጥ እንጠይቃለን። ያንዳንዱ ተጠጠር ጋንን ትደግፋለች በሚል ምንችለውን አስተዋጽኦ ለማድረግ 3PM ላይ የሙዚቃ ድግስ ታዋቂ አማራ አርቲስቶች ሁሉም ማለት ይቻላል ይገኛሉ። ሙዚቃ ድግስ ይኖራል፣ ፈንድራይዚንግ ይኖራል፣ የራስ ምሽት ይኖራል። ማንኛውም ሰው ክልሉ ላይ ለውጥ የሚፈልግ ሰው ካለ እዚህ ዝግጅት ላይ መገኘት አለበት። የሚሰጠው 50 ብርና 100 ብር አይደለም ዋናው እዚህ ጋር ለውጥ የሚያመጣው። መምጣቱ በራሱ ይሄንን ነገር ሰፖርት ማድረጉ ነገ ነገ ወዲያ ለሚፈጠረው ይሄ ቼን ለተባለው ይሄ እንትኑ ሰንሰለት እዚህ የሚመሰረተው አልማ ሜምበር ያስፈልገዋል፣ ሰብስክራይበር ያስፈልጉታል። ስለዚህ እነዚህ ነገሮች ካሁኑ ተከታትሎ እኔም አለውበት ለማለት ተገኝቶ ቦታው ላይ ያለውን ሂደት መደገፍ እኔም አንድ አካል ነኝ ማለት ያለበት ይመስለኛል። የአልማ አስተባባሪ ኮሚቴ ጽህፈት ቤት ከተቋቋመ በኋላ ከሀገር ቤት ካለው አልማ ጋር የክልሉን ኢኮኖሚያዊና ማህበራዊ ችግር ለመቅረፍ በቅንጅት ይሰራል ነው ያሉት። በቤንቺ ማጂ ዞን ደብረ ወርቅ አካባቢ ማንነታቸው ያልታወቁና የታጠቁ አካላት ጉዳት በማድረሳቸው ቀያቸውን ጥለው መሰደዳቸውን አንድ ግለሰብ ገለጹም። ስማቸው እንዳይጠቀስ የፈለጉት እኚህ ግለሰብ በሌሊት በአንድ አባወራ ቤት ተኩስ በመክፈትና በማጥቃት የተጀመረው ግጭት አሁንም አልበረደም ይላሉ። መከላከያ መጣ። ከዛም በኋላ መከላከያው መጥቶም አልቆመም። ያው መከላከያው መጣ አላበራም ይራሉና እነዛ ሹፌር የተባሉት በግጭቱ የሰው ህይወት መጥፋቱንና ንብረት መዘረፉንም ገልጸዋል። ፖሊስም ሞቷል። ከተማ ላይ ዝርፊያ ተደርጎ አናንዳ የተባለ ከተማ ገዳዩንም አናውቅም። ዝም ብሎ ያው በደቦ ነው ዝም ብሎ እየዞረው በኋላ ፌዴራልን ሲመጣ ፌዴራል መንገድ ላይ ተጠብቆ ተገደ። በአሁኑ ወቅት በደብረ ወርቅና አካባቢ የሚኖረው አማራውም ሆነ የአካባቢው ተወላጅ ቤቱንና ንብረቱን ጥሎ መፈናቀሉን አስተያየት ሰጪው ተናግረዋል። በየው አቅጣጫው ነው ያለው። በገንጠ ይሄዳል፣ አማን ይሄዳል፣ ሚዛን ይሄዳል ነው የሚለውን ያው ከኛ ጋር ከአማሮቹ ጋራም ከላይም ሁሉም የሮጠ አሁን እየወጣ ነው። የአካባቢ ሰውም እየወጣ ነው። ፌዴራል ግን አለ፣ ድጋፍ የለም። በየቦታ ያለ ነው ቦታ ቤታችን ለክ በአምቦ ዩኒቨርሲቲ ባለፈው ቅዳሜ በዋናው ግቢ በተማሪዎች መካከል በተቀሰቀሰ ግጭት የመማር ማስተማር ስራው መቋረጡ ተገለጸም። የዩኒቨርሲቲው ፕሬዚዳንት ዶክተር ታደሰ ቀና እንደገለጹት ግጭቱ የተቀሰቀሰው ከሌላ ዩኒቨርሲቲ የመጡና በተማሪዎች መካከል ግጭት እንዲቀሰቀስ የሚፈልጉና እነርሱን በሚደግፉ የግቢ ተማሪዎች አጋርነታቸውን በማሳየታቸው ነው። በግጭቱ የደረሰ ጉዳት እንደሌለ የገለጹት የዩኒቨርሲቲው ፕሬዚዳንት ዶክተር ታደሰም ከሌላ ዩኒቨርሲቲ የመጡና ግጭት እንዲቀሰቀስ ያደረጉ ስለተባሉት ተማሪዎች በሚመለከት ከከተማ አስተዳደሩ ጋር በመሆን መፍትሄ እየተፈለገ ነው ብሏል። ግጭቱን በመፍራት ከግቢ የወጡ ተማሪዎች አለመኖራቸውን ፕሬዚዳንቱ ለዶቼ ቬለ ተናግሯል። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረግኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።